يزبي دارو فرد يسلام سجنتنا يتوريزم كونفرنس ماكل بهونتشو بوتاجرا كالو يجلن نيمنجست تمرت تقوامات عندو بمهون بولت شاسران دام تمرت يماستمار سراون سبات متو همسا بميهونو تماريوش حابلو يجمرسيون بهون سات بولت شي عند متو اسراس منت تماريوشن بماستمار لاي يجنيال MS تمرت ويت تولي جاد كوبات بوتاجرا بني هيو توست الناس كيت يسد جاي مهابرسب ولت على بين بلو اندم يامنو بتلاقي يوم تأيي كوتش سيمال لسوي استوال ناتشو يتمرتيه تو مسرج عتو ماركوس بانير لزهم مسلال بقل إنفستمنت يتمرت تدر راشنة بمسفات لجوتش بوك أتنا بكيلوت بكون ناتو داداري اندي هونو فمقبارات شو مسجوني هونو زند قبرق بنتني تاتكو رأي الله شو حجر تركابي تولد لما أفراد كتمر تجار بتعزة بكتما يالون كفتت لمملات كيتوبيا أتك على يتمر تزرف أنكار رأي المات أجرنا تسعت في بمهون بعجرات شن كلو تمر تبيتوش جنبارك الدم يلاك النا تمر راج يتمر تطرات معك الهونو مغنيت رأيون بمدرج يتكفتنو MS تمرت بيت. قدي أنا كلام دي بزوت مرتيت وهي صارت شالو هي تمرتيت ولا تشياس راند سيكافت عطوا ماركوس يالله ونراي بمردات ولا تمرتيت ما تشالو زي تمرتيت ما متاع جيزي سن جمر جمره بتعم تكيد تماروش نين برون كان رساري اسك سمن تنياك في الني جمرنا بزان عمت وده سوات متو همسة تماروش نبرون نين تماروش جيزن عمتونا تنا كنال كذا كعمت عمت يتماروش عشان قدر يج أمره تمرت بيت عشان من قريب دم التاقط وكتما وسط بطعم تفلاقي هنا يوم تعت مرت بيتنا كعند كنرسري إسك عرات تانية كفل فري إنترانسنا كعرات ولا يهونو تماروش دك موسينورون إنترانس إكزامو تشالون بقعت يلا تشون تماروش بممار ما استمرون بس أنا مقبرات شو ميتا شالون جوش المعفراتنا من فلقو كزيان صار تماروشن مسن نقبل بتراتنا من نقبلو የተማሪዎቻችንም ቁጥር እየጨመረ ነው ተማሪዎቻችንም ከአመት አመት የሚያስመዘግቡት የመማር ውጤት በጣም የተሻለ ውጤት ነው ያላቸው እንግዲህ ትምህርት ቤታችን በሁሉም የመንግስትም የግልም ትምህርት ቤት የሚሰጡ የትምህርት አይነቶችን ነው የምንሰጠው ከዛ በተጨማሪ ግን ልጆቻችን ዓለም አቀፋዊ ሰው እንዲሆኑ የእንግሊዘኛ ቋንቋ ትምህርት ላይ ልዩ ትኩረት አድርገን እናስተምራለን እነኛ አራቱንም የእንግሊዘኛ ክህሎቶችን በተለየ መልኩ መምህራን ቀጥረን እናስተምራለን በውጤታቸውና በላቀ ዲሲፕሊን የታነጹና በማህበራዊ አስተሳሰባቸው የዳበሩ እንዲሁም ባለም አቀፍ ደረጃ ተወዳዳሪና የህይወት ዘመን ተማሪዎች የሚሆኑ ዜጎችን ማፍራትና ማብቃት ተልኮ እንዲሳካ በMS ትምህርት ቤት የተሰናዳውን ዕውቀት ይቀስሙ ዘንድ ደረጃቸውን በጠበቁ ወቅቱ የሚጠይቀውን ምቾት ያለው የመማሪያ ክፍሎች በኮምፒውተር የተደራጀ ቤተ መጻሕፍት በሳይንስ ትምህርት የዳበረና የበለጸገ ዕውቀት እንዲያካብቱ የደረጀ ቤተ ሙከራ በመደበኛና በሌሎች መጻሕፍት ላይ የንባብ ክህሎት ችግሮቻቸውን የሚቀርፍ የንባብ ክሊኒክ የመማሪያ የመጫወቻና የመጸዳጃ ስፍራዎች ያሟላ ነው ቡታጅራ በየጊዜው እየሰፋችና በአስደማሚ የእድገት ምዕራፍ በፈጣን እድገት ላይ መገኘቷን ታሳቢ በማድረግ ሁለት የተማሪ ማመላለሻ ሰርቪስ የሚሰጡ ተሽከርካሪዎች ያሉት ሲሆን ወደ MS ትምህርት ቤት ልጆቻቸውን ልከው የሚያስተምሩ ወላጆች በትምህርት ቤቱና በልጆቻቸው ጥት ያላቸውን ስሜት ከብዙ በጥቂቱ አጋርተውናል ልጆቼ እኔ ማስተምረው MS ትምህርት ቤት ውስጥ ነው MS ሰነማቀው ሲከፈት ጀምሮ ነው እና MS በጣም ብዙ ማሻሻሎችን እያሳየ የሚሄድ በጣም ጥሩ ትምህርት ቤት ነው በልጆች አያያዝ በስነ ምግባር በትምህርት አሰጣጥ በብዙ ነገሮች ጥሩ የሚባልና በጣም የሚበረታታ ትምህርት ቤት ነው ልጆቼ እዚህ ትምህርት ቤት ሲማሩ መልካም ነገሮችን አግኝተዋል በመዋናነት ትምህርት ቤቱ ከአካዳሚክ ብቻ ሳይሆን ስነ ምግባር ላይም ማተኩሮ ስለሚሰራ ብቁ ዜጋ ለማፍራት የሁለቱም አስፈላጊ ነው በስነ ምግባርም በአካዳሚክም የበለጸጉ ተማሪዎች ማፍራት ለሀገርም ለራሳቸውም ጠቃሚ ስለሆነ ትምህርት ቤቱ ይህንን አተኩሮ በመስራቱ ሊመሰገን የሚገባው ነው ስነ ምግባር ላይ በጣም ጥሩ ነገሮች ይሰራሉ ያው ሲጀመር
ባለቤቶቹንም ላመሰግን ወዳለሁ በጣም ለልጆች ምቹ እንዲሆን አድርገው ነው የሚሰሩት ሁሌም ግንባታ አለ የልጆች የኳስ መጫወቻ ቦታዎች ግቢው ጽዳት አያያዝ ትክክለኛ የሆነ በቃ ለምሳሌ አሁን የፕሬዝዳንትነት ምርጫ በዚህ በትምህርት ቤት ውስጥ ሲካሄድ እውነተኛ የሆነ ልጆች አምነውበት እንዲሰሩ የሚያደርግና በትክክል እንደ ትክክለኛ ምርጫ አካሂደው ፕሬዝዳንት መርጠዋል ስነ ምግባር ሚኒስቴር አላቸው ሳይንስ እና ቴክኖሎጂ ሚኒስቴር አላቸው ብዙ ነገሮችን ልጆች ከስር እየተማሩ እንዲያድርጉና ስርዓት ይዘው እንዲሄዱ ምን እንደሆነ እያንዳንዱ ነገር እያወቁ እንዲሄዱ በስነ ምግባራቸው ላይ ከፍተኛ ነገሮችን እየሰሩ ስለሆነ በጣም ላመሰግናቸው እወዳለሁ ትምህርት ቤቱ በዝግጅቱም የትምህርት ቤቱም አቀማመጥ ትምህርት ቤቱ ለመማር ማስተማር ምቹ ነው በዛ ላይ ደግሞ ትምህርት ቤት አስተዳደሩ የትምህርት ባለሙያዎችም ርዕሰ መምህራኑ ትኩረት ሰጥተው በመስራታቸው በተማሪዎች ውጤት ላይ የተሻለ ውጤት ይመዘገባል ብዬ አስባለሁ ውጤታማም ናቸው ጥሩ ውጤት እየተመዘገበ ነው ያለው ሶ በቀጣይ ትምህርት ቤቱ ያለውን ነገር አሻሽሎ የተሻለ ውጤት ያመጣል ብዬ ገምታለሁ በዚህ መቀጠል አለበት ብዬ ነው ማስበው በተማሪዎች አመታዊ የምርቃት ፕሮግራም ላይ ተማሪዎች በሚያቀርባቸው ዝግጅቶች የበርካታ ወላጆች ልብ የገዛና የሚያስደምሙ ናቸው የኤምኤስ ተማሪዎች በአዲስ አበባ በተከናወነው የአቫክስ ውድድር ላይ በመሳተፍና በመወዳደር ከፍተኛ ውጤት ያስመዘገቡ ናቸው። እንግዲህ አቫክስን እንትን ቴሌቪዥን ላይ ካየነው በኋላ የአመቱ ምርጥ የሂሳብ ሰው ተብሎ ተማሪዎች ሲሸለሙ ሀሳቡን አመነጨን። በአጋጣሚ ተደዋወልን፣ አክሰሱን አገኘን። እንግዲህ የኢትዮጵስ የአንድነት ፕሮግራም ለመጀመሪያ ጊዜ ወደ ክፍለ ሀገር መጥቶ ቡታጀራ ላይ ኤምኤስ ትምህርት ቤት ላይ አባከስን አሰለጠነ። ተወዳዳሪ ተማሪዎችም ነበሩን። የ2013 አዲስ ዓመት ላይ በጣም ከፍተኛ ትግል አድርገው የተወዳደሩት የኛ ትምህርት ቤት ነበሩ ከክፍለ ሀገር። አሁንም አባከስን በትምህርት ቤታችን ቅዳሜ ስልጠናዎች ይሰጣሉ። አሁን በክረምት መርሃ ግብርም ስልጠናው ይሰጣል። እንግዲህ በጣም ለሀገር ሀብት ናቸው የሚባሉ አስደማሚ ልጆች ናቸው እዛ ፕሮግራም ላይ የተሳተፉት። ፍጥነታቸው፣ ቅልጥፍናቸው፣ ያንን ሳይንስ የመረዳታቸው ብቃት በጣም እንግዲህ የእኛ የክፍለ ሀገር ልጆች ሆነው ብዙ አክሰስ ካላቸው ልጆች ጋር ነው የተወዳደሩት። ያም ሆኖ ግን እጅግ በጣም ኮምፒት የሚያደርጉ ልጆች ነበሩና አሁንም ያንን እንደ ትምህርት ቤታችን በከተማው ይህንን ስልጠና እየሰጠን እንገኛለን። የኤምኤስ ትምህርት ቤት አስተዳደር ተማሪዎች በትምህርትና በጥናት ዘል ያለ አእምሯቸውን ዘና ማድረግ ይችሉ ዘንድ በሀገር አቀፍ ደረጃ ተቀባይነት ካላቸው አዘጋጆች ጋር በትምህርት ቤቱና በቡታጀራ ከተማ የልጆች ፌስቲቫልን ያዘጋጃል። ትምህርት ቤታችንም ለወላጆችም በጣም አስደማሚ የነበረው 2011 ላይ ትምህርት እንደጀመረ ከፋና ብሮድካስት ጋራ የታዳጊ ህጻናት ፕሮግራም ነበረ። እነሱን ነው ለመጀመሪያ ጊዜ እዚህ ትምህርት ቤት አምጥተን ፌስቲቫል ያዘጋጀ ነው። ልክ ተማሪዎቻችን ፈተና በጨረሱ በማግስቱ ነበር ፌስቲቫሉ። እዚሁ ግቢ ውስጥ ነበር። በጣም አዝናኝ ነበር። በጣም ልጆች ደስተኛ የሆኑበት እንደ ሽልማት ነው ፕሮግራሙን የቆጠሩትና ትምህርት ቤቱ ብዙ ዋጋ ቢከፍልበትም ልጆቻችንን በጣም ዘና አድርጓል። ከዛ ደግሞ በአመቱ ከኢትዮጵስ ጋር በመነጋገር ሴራና አዳራሽ ላይ ፌስቲቫል አዘጋጅተናል። አንድ ድርጅት ማንን ይመስላል ቢባል መልሱ የድርጅቱን ባለቤት አሊያም ስራ አስኪያጅ ይሆናል። ሌላው ትምህርት ቤታችን ከመማር ማስተማር ውጪ በማህበራዊ ኃላፊነት እየተወጣ ይገኛል። የትምህርት ቤታችን ባለራዕዮች አቶ ማርቆስና ሳምራዊት ትውልድን በትምህርት ብቻ ሳይሆን ማህበራዊ ኃላፊነቱንም እንዲወጣ ምሳሌ ሆነው ብዙ ስራዎችን እያከናወኑልን ይገኛሉ። ትምህርት ቤታችንም ይሄንን ፈለግ ተከትሎ እያከናወነ ይገኛል። ይህ ከጀርባዬ የምትመለከቱት ከቡታጀራ ከተማ መዘጋጃ ቤት ጋር በመተባበር አቶ ማርቆስ በኤምኤስ ትምህርት ቤት አማካኝነት የገነቡልን ቤት ነው። እኛ የምንለው ያው ከማመስገን ውጪ ምንም ነገር ስለሌለን እንደሳቸው ያለ
አገራችን ላይ እንዲያሰፋልን ምኞታችን ነው MS ያው ከክራይ ቤት አስወጥቶ የቤት ባለቤት ስላደረገን ከልብ እናመሰግናለን በተደረገልኝ ነገር በጣም ተደስቻለሁ MS ትምህርት ቤት እግዚአብሔር ያክብራቸው ተማሪዎቹን ድረስ በማሳተፍ በተለያየ ሁኔታ ተገኝተው ያለሁበትን የቤቱ ቀዳዳ ይሁን ሞጣበት ምገባበት ያለውን ችግር ሁሉ አይተው ዛሬ ላይ እግዚአብሔር ይመስገን እንኳን ዝናብ ሊያፈስብኝ ቀርቶ በጥሩ ሁኔታ በተስተካከለ ሁኔታ ውስጥ እገኛለሁና ያደረጉልኝ አስተዋጽኦ ፈጣሪ እግዚአብሔር ይክፈልልኝ ላለሁ ሶስት ልጆቼ ይማራሉ ይማሩት ኤምኤስ ትምህርት ቤት ነው ትምህርት ቤቱ ባጠቃላይ ልጆቼን አጥፎ ተንከባክቦ ያሳደገልኝ ያስተማረልኝ የጎደላቸውን ነገር በሙሉ እነሱ ናቸው ሁሉ ነገር አሟልተው ሶስት ልጆችን ያስተማሩልኝ ያሉት እና ያለ ምንም ክፍያ ነው በነፃ ነው የሚያስተምሩልኝ እና ትምህርት ቤቱ እጅግ በጣም ነው ማመሰግነው በእውነት ነው መልክና ቀጥሎም የሆነ እስከ መጨረሻው ያለው እንደሚያስተምሩልኝ ነው ቃል የገቡልኝ የጎደላቸውን በሙሉ ነው የሚያሟላላቸው ምን ጎደላቸው ዩኒፎርም አላቸው ወይ ደብተር አላቸው ወይ በውቀታቸው ስንዴ ነው ልጅቷን እየጠሩ ልጆቼን እየጠሩ ሁሉ ነገር ትሪት ያደርጋሉ መምህራኖቹ እና በጣም ትሪት ያደርጓቸዋል ልጆቼ እና ቴንክ ዩ ነው ማለት አመሰግናለሁ መልካም ስራን ለመስራት የሚተጉ ልቦች ለመስጠት የታደሉ ልጆች ያላቸው የኤምኤስ ትምህርት ቤት ባለቤቶች አቶ ማርቆስ ባኔርና ባለቤታቸው ይዘሮ ሳምራዊት ፋንቱ ለተውልድ አካባቢ ተቆርቋሪነትና እንክብካቤ የህዝብና የጋራ ሀብቶችን ጥበቃ ማድረግና ንቁ ተሳታፊ በመሆን የኤምኤስ ትምህርት ቤት እሴቶች አንዱ የሆነውን በልዩ ልዩ ምክንያት ድጋፍ ለሚያስፈልጋቸው አረጋውያንና ህፃናት እንዲሁም የህብረተሰብ ክፍሎች መርዳትና የበጎ ፈቃድ አገልግሎት ውስጥ ንቁ ተሳታፊ በመሆን የትምህርት ቤቱ ያስተዳደር ሰራተኞች መምህራንና ተማሪዎች በምንም መለኪያ የማይተመኑ የበጎ ተግባራት እሴቶችን ያጎናጽፉ ናቸው MS ትምህርት ቤት 16 ለሚሆኑ አረጋውያን ቋሚ ወራዊ ተቆራጭ ያለማቋረጥ ድጋፍ ያደርጋል 50 ለሚሆኑት ገበያቸው ዝቅተኛ ለሆኑ የህብረተሰብ ክፍሎች አመታዊ የጤና መድን የሚሸፍንና ለ132 ግለሰቦች የሥራ ዕድል መፍጠር የቻለ ተቋም ነው ሁልጊዜ በትምህርት ደረጃቸው የተሻለ ውጤት የሚያመጡ ተማሪዎች በአመቱ መጨረሻ የማበረታቻ ሽልማት ይዘጋጅላቸዋል በተለይም የዓለም ሴቶች ቀንን ማርቼትን ምክንያት በማድረግ ሴቶች በትምህርት ቤት ውስጥ የሚገኙ ሴት ተማሪዎችን በትምህርታቸውና በመግባራቸው ጥሩ ውጤት ያላቸውን ይሸልማል መሸለም ብቻ ሳይሆን በተለያዩ ምዘናና በጎ ስራዎች MS ትምህርት ቤት በርካታ ሽልማቶችን ማግኘትና መቀዳጀት ችሏል ከፍተኛ ኢንቨስትመንት በማድረግ የዞን ኢንቨስትመንት ቢሮ ሸልሞታል ከዛም በተጨማሪ በ2014 ባስመዘገብነው ክልላዊ ውጤት ተማሪዎቻችን ከፍተኛውን ውጤት በማስመዘገባቸው ትምህርት ቤታችን ተሸልሟል የተሻለ መማርና ማስተማር አፈጻጸም በማሳየት በቡታጅራ ከተማ አስተዳደር ትምህርት ጽፈት ቤት በ2014 ዓ.ም ተመረጠ የ8ኛ ክፍል ክልላዊ ብሔራዊ ፈተና ከተፈተኑ አንደኛ ደረጃ ትምህርት ቤቶች መካከል አጠቃላይ የላቀ ውጤት በማስመዝገብ አንደኛ በመውጣት ተሸላሚ ሲሆን አረጋውያንን የመንከባከብና ከችግር የመታደግ ተልዕኮውን እንዲፈጸም በቋሚነት አረጋውያንን በመደገፍ ላበረከተው አስተዋጽኦ ከጉራጌ ዞን ሰራተኛና ማህበራዊ ጉዳይ መምሪያ ተሸላሚም ነው የቡታጅራ ከተማ ትምህርት ጽፈት ቤትና የጉራጌ ዞን ትምህርት መምሪያ ከፍተኛ ውጤት ላመጡ ተማሪዎች ለማበረታታት በሚያከናውኑ ዝግጅቶች ላይ ከፍተኛ አስተዋጽኦ በማድረግ የትምህርት ሥራ ስኬታማ እንዲሆን ሁለንተናዊ ድጋፍ በማድረጉ ግንባር ቀደም ተሸላሚም ነው ተቋሙ እንደ ሂደቱ ከመነሻው እስካሁን ያለበት ሂደት በጠንካራ ሰራተኞች በጠንካራ መምህራን ውጤታማ ይሁን ምንገኘው በ2014 በክልል ደረጃ ተሸላሚ ሆኗል በዞን ደረጃ 3 ተማሪዎቻችን ላፕቶፕ የተላዩ ያቁሳቁሶች የሸለሙበት ሂደት አለ እንደ ከተማችን ካሉ ትምህርት ቤቶች በአሁን ወቅት ክልሉ የሚያረጋግጠው በቡታጅራ ከተማ በመንግስትም በግልም ተቋማት እስካሁን ደረጃ 4 የገቡ ትምህርት ቤቶች የሉም ስለዚህ በዚህ አመት ያው ክልሉ ሱፐርቪዥን መጥቶ ገምግሞ ከደረጃም 4 በላይ
ሚገባው ትምርት ቤት ነው ብለው አረጋግጠው አሹር ዳርገው ለዞኑ ያላኩበት ሂደት አለ። ትምርት ቤቱ ወደ ሁለተኛ ደረጃም ለማሳደግ እንደ ከተማ አስተዳደር ምን ታገስ ከሆነ ግንባታችን ሲያልቅ ወደ ሁለተኛ ደረጃም ምናሰፋበት ሂደት አለ። ባለማችን ብሎም በሀገራችን በተከሰተው የኮሮና ቫይረስ ኮቪድ-19 ወረርሽኝ ለመከላከል ሲደረግ በነበረው ከፍተኛ ጥረት የኤምኤስ ትምርት ቤት ባለቤትና የትምርት ቤቱ አስተዳደር ትምርት ቤቱን ለለይቶ ማቆያ በመፍቀድ ላደረጉት የገንዘብ ድጋፍና ወገናዊነት ከተማ አስተዳደሩ የምስጋና ሽልማት እንዲሁም በክረምትና የበጋ የበጎ ፍቃድ አገልግሎት መምህራንና ተማሪዎች ተሳታፊ በማድረግ ሌሎችም ማህበራዊ ኃላፊነቱን በብቃት በመወጣት የበርካታ ሰርተፍኬትና ዋንጫዎች ተሸላሚ መሆን የቻለ ትምርት ቤት ነው። ኤምኤስ ትምርት ቤት። ይህንን ዶክመንተሪ በዚህ ዝግጅት ላይ ተገኝታችሁ የተመለከታችሁና በየትኛውም ማጋጣሚ ማየት እድል ያገኛችሁ ተወልደን ያደግንበትን የተማርንበትን አካባቢያችን በህብረትና አንድነት እጅ ለእጅ ተያይዘን የከተማችንን ልማት እንድናፋጥን መልእክታችንን እናስተላልፋለን። I'm gonna go.